በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማእስሩ ወሰልሱ ለግንቦት በዛቲ ዕለት አዕረፈ ኢያሱ ሲራክ ወልደ አልዓዛር በኢየሩሳሌም ዘአንቀዐ ለጥበብ እምልቡ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 በዚች ቀን እውቀትን ከልቡ ያፈለቀ የኢየሩሳሌም ሰው የአልዓዛር ልጅ ኢያሱ ሲራክ አረፈ። እርሱም በጥንተ ትንቢቱ የባህር አሸዋ፣ የዝናብ ጠብታ የዘመንን ቁጥር ማን ቆጠረ አለ። ከአብ ጋራ ስለአለው አንድነት የጥበብ አኗኗር ከዓለም መፈጠር በፊት ነው። ለጥበብ መገኘዋ ለማን ተገለጠ? የጥበብ ምክርዋንስ ማን አወቀ? በእግዚአብሔር ዙፋን ላይ የምትቀመጥ እጅግ የምታስፈራ ናት አለ። ሁለተኛም እኔ ከልዑል አፍ ወጥቼ ምድርን እንደ ጉም አሸፈንኋት፣ በሰማያትም እኖራለሁ፣ ዙፋኔን በደመና ምሰሶ ላይ ዘረጋው፣ ብቻዬን በሰማይ ዳርቻ ዞርኩ፣ በውቅያኖስም ጥልቅ ውስጥ ማረፊያ እየፈለግሁ በባህሩ ውሃ ላይ ሁሉ ተመላለስኩ አለች አለ። ስለ ወልደ እግዚአብሔር ሰው መሆንም እንዲህ አለ። እግዚአብሔር በያዕቆብ ዘንድ አደረ፣ በእስራኤልም ዘንድ ተዋራሺ አለኝ አለች። ደግሞ ስለ መድኃኒታችን ሞትና ስለ አይሁድ መጥፋት በወጥመዱ ይጠመዳሉ፣ የሞሞቻቸው ጊዜም ሳይደርስ ይሰጥማሉ አለ። ስለ ንስሐና ከንስሐ በኋላ ወደ ኃጢአት ስለ መመለስ እንዲህ አለ። ከታጠቡ በኋላ ቆሻሻን መዳሰስ ምን ይጠቅማል? ደግሞ ስለ ቤተ ክርስቲያን መታነጽና ስለ ሕዝብ እንዲህ አለ። አቤቱ በስምህ የተጠሩና በበረከት ያበዛሃቸውን ወገኖችህን ይቅርበል መመስገኛህና ማደሪያ የሆነች የሀገር ኢየሩሳሌም ይቅርበል። የቃልህንም በረከት በጽዮንም በልጆቿ ላይ ምላ። ስለ ሽማምንትና ስለ ሰባቱ ማዕርጋት ሲናገር እንዲህ አለ። ሰባቱን ኃይሎች የተቀበለች የሰው ሰውነቱ ጉበኛ ናት። ከዚህም ሁሉ ጋር መንገድህን ያቀናልህ ዘንድ ወደ ልዑል እግዚአብሔር ጸልይ። ስለ ጻድቃንም እንዲህ አለ። የጻድቃን ልጆች በዱር ጠል የዱር አበባ እንዲያብብ እንዲሁ ብቀሉ አብቡም፣ እንደ ሊባኖስ መዓዛ መዓዛችሁ እንዲሁ የጣፈጠ ይሁን። ዳግመኛም የእግዚአብሔርን ስራ ሲያስብ እንዲህ አለ። የሰማይን ንጽህናውንና ጽናቱን ብርሃንንም ያሳይ ዘንድ በሰማይ ገጽ ላይ ፀሐይን ማውጣትን በቀትርም ጊዜ ሀገሩን ማቃጠሉን አስቦ እንደ ምድጃ እሳት የሚነድ ላቦቱን ማን ይቃወመዋል? የፀሐይ ዋይ ሶስተኛውም ተራሮች ያቃጥላቸዋል፣ ከእርሱም የእሳት ወላፈን ይወጣል አለ። ጨረቃም ለዓለም ምልክቱ ነው፣ በእርሱም የዘመናት የበዓላት ምልክት ይታወቃል። ስለ ከዋክብት የሰማይ ጌጦቿ የከዋክብት ብርሃናቸው ነው። በእግዚአብሔር ቅዱስ ፈቃድ እንዲሁ ያበራሉና በስርዓታቸውም ጸንተው ከልካቸው ሳይፋለሱ ሳይሳሳቱ ጸንተው ይኖራሉና አለ። ስለ ቀስተ ደመናም ተናገረ። ቀስቱን አየሁ፣ ፈጣሪውንም አከበረ፣ ብርሃን መልካም ነውና የልዑል ስልጣንም ያዘጋጀዋል። ስለ በረድና መብረቅም ተናገረ። ስለ እርሱ ትእዛዝም በረድ ይዘንማል፣ በቃሉም መብረቅ ይፈጥናል፣ ደመናም እንደ አይዋፍ ይበራሉ፣ ነፋስም በእርሱ ፈቃድ ይነፍሳል። የነጎድጓዱ ድምፅና ብልጭ ልጭታው ምድርን ያስፈራታል፣ አውለውና ውርጩ ነፍስን ያስጨንቃታል። ሰማይን እንደ ብረት ልብስ የሚሸፍነው እንደ ስለታም የብርጭቆ ስባሪ ይብለጨለጫል አለ። ስለ ዝናምም ተናገረ። ዝናም የወረደ እንደሆነ ምድርን ደስ ያሰኛታል፣ በትእዛዝም ባህሬ ይደርቃል አለ። አባቶችንም በተሰጣቸው ሀብት ሲያመሰግናቸው ሄኖክ እግዚአብሔር ደስ እንዳሰኘው፣ ኖህም ጻድቅ ሆኖ እንደተገኘ፣ አብርሃም ታማኝ እንደሆነ፣ ይስሐቅም ለሰው ሁሉም የሚጠቅም በረከት እንደተሰጠው፣ ለያዕቆብም በቸርነቱ እንደተገለጠለት፣ 12ንም ነገድ እንደወለዳቸው፣ በሰውና በእግዚአብሔር ዘንድ እንደተወደዱ፣ ሙሴንም ስም አጠራሩ የከበረ የመላእክት ብርሃን መልኩና ስም አጠራሩ ይሆናል አለ። ወንድሙ አሮንንም የዘላለም ሕግ እንደሰራለት በልብሰ ተክህኖም በወርቅ አክሊል እንዳስደነቀው አለ። ሽሞቱ ሶስተኛ የሚሆን የአልዓዛር ልጅ ፊንሐስም ወደሰ።
የነነዌ ልጅ ኢያሱን ለእስራኤል ልጆች የርስታቸውን ምድር እንዳወረሳቸው እጁንም ባነሳ ጊዜ እንደተመሰገነ ሳሙኤልንም በእግዚአብሔር ዘንድ የተወደደ እንደሆነ ናታንንም በዳዊት ዘመን ትንቢት እንደተናገረ ዳዊትንም ታናሽ ሆኖ ሳለ አርበኛውን ጎልያድን እንደገደለው አመስግኖታል። ሶሎሞንንም በሰላም ወራት እንደነገሰ ኤልያስንም ሙት እንዳስነሳ እሳትንም ከሰማይ እንዳወረደ ራሱንም በእሳት ሰረገላና በእሳት ፈረሶች እንዳረገ ኤልሳዕንም በዘመኑ ጠላቶች እንዳስደነገጡት ሁለት ሙታኖችንም እንዳስነሳ አንዱን በሕይወት ሳለ አንዱን ከሞተ በኋላ ሕዝቅያስንም አገሩን አጽንቶ እንደ ጠበቀ የፋርስንም ሰራዊት በጸሎቱ አጥፍቶ ስለ ሀገራቸው ጽዮን የሚያለቅሱትን ደስ እንዳሰኛቸው ርኩሰትንና ኃጢአትንም እንዳስወገደ ኢዮስያስንም የኢዮስያስ ስም አጠራሩ መልካም ነው እንዳለው ኤርምያስንም ከእናት ማኅፀን ጀምሮ እንዳከበረው ሕዝቅኤልንም የእግዚአብሔር ጌትነቱ እንዳየ ዘሩባቤልንም በቀኝ እጁ እንዳለ ሀቲም ቀለበት ነው እንዳለው 12ቱ ነቢያትንም በየቦታቸው አጽማቸው እንደሚለመልም ሆሴ እና ነህምያንም የወደቀች ቅጽርን አንስተው ጠቃሚ ስራ እንደሰሩ ዮሴፍን እርሱን የመሰለ ደግ ሰው እንዳልተወለደ ኖህና ሴምንም ክብራቸውን ከሰው ሁሉ እንደሚበልጥ አዳምንም በፍጥረት ሁሉ ላይ ንጉስ እንደሆነ ስምዖንም በዘመኑ ቤተ መቅደስ እንደታነጸ በሕዝቡ ከምርኮ መመለስም እንደተመሰገነ በመጽሐፉ መጨረሻም በሁሉ ቦታ ታላላቅ ስራን የሚሰራና እድሜያችንን የሚያስረዝም እግዚአብሔር አምላክን አመስግኑት አለ። ይህንንም ተናግሮ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን። በረከቱም ከእኛ ከሁላችን ከዘ ክርስቲያን ውልደ ጥምቀት ጋር ትኑር ለዘላለሙ አሜን። ሰላም እብል ለሲራክ ፍጹም ወለአልዓዛር ዘኢየሩሳሌም ቆሪር ማይ ከመያጥፎ ለፍህም ያጥፍ ይቤ መጽዊቶ ብእሲ ድኩም ሀጣዊ የሆሙ ለስጋ ወደም። በዚችን ቀን የወንጌላዊ ቅዱስ ዮሐንስ መታሰቢያው ነው። በኤስያና በኤፌሶን በዙሪያቸው ባሉ ሀገሮች ሁሉ ስለ መስበክና ከባህር በመስጠምም ወደ ፈጣሪያቸው እግዚአብሔር እስከመለሳቸውና የክብር ባለቤት ጌታችን በእጆቹ ላይ በሚያደርገው ተአምራትን በትምህርቶቹ ከሰይጣን ወጥመድ እስካዳናቸው ድረስ ጣዖታትን ከሚያመልኩ ከክፉዎች ሰዎች ስላደረሰበት መከራ ነው። በሸመገለም ጊዜ ወንጀልን ጻፈላቸው። ሶስት ወንጀላውያን ያስቀሩትን እስከሚጽፍ መንፈስ ቅዱስ አነሳስቶታልና የወልድንም አኗኗሩንና ሰው መሆንን ዓለም የማይወስነውንም ተአምራቱን ከዚህ በኋላም ወደ ሰማይ እንደወጣና በሰማይ የሚኖር የመላእክት ሰራዊት ስርዓታቸውን አይቶ አውቀለምሲስ የሚባለውን ጻፈ። ለስብከቱም የበዓሉ መታሰቢያ ሊሆን ግብፃውያን ይህንን ሰሩ። ዳግመኛም በእስክንድርያ አገር ውስጥ ቤተ ክርስቲያኑ የከበረችበት ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ ሐዋርያ ጸሎት ይማረን። በረከቱም ከእኛ ከሁላችንም ከቤተ ክርስቲያኑ ውልደ ጥምቀት ጋር ለዘላለም ትኑር አሜን። ሰላም ለቅዳሴ ቤትከ በእለ እስክንድርያ አገር እለ አነጽዋ ኬነውት ወጠበብተ ምክር ወእንዘ ትበው ዮሐንስ ውስተ መቃብር ታባይከ ወተሰወርከ በስልጣን ኃይል መንክር ባይቱ ልብስከ ዘተርፈ ለዝክር ሰላም ለከ ሰው ሰማይከ አዋዴ እንቃለ ወንጀል ዘወርቅ እንበለ ተሚያን ወመፍዴ ዮሐንስ ዘኮንከ በእንተ ጽድቅ ነጋዴ መኒ ነከ እምለ ወላዲተ ወአበ ወላዴ ምስለ ነዳያን ነበርከ በድዴ አመ ውስተ እሳት ወደ ይዋ ውሃቀፍዋ ወቀሰፍዋ በአስዋጥ እስመ ተአመነ ተከ ክርስቶስ በቅድመ ተኩላት ወመሰጥ ተኩላት መሰጥ በአምሳለ ብእሲት ሰናይት ወባዕልተ እፍረት ጹጥ አዝ ዘልፈ እግዚአብሔር በትእዛዝከ ስሉጥ ለአስበ ሚካኤል ይዝክርዋ በአፋ ወውስጥ። በዚችም ዕለት በሰማዕትነት የሞቱ ኤጲስቆጶሳት የዮሴፍ ልጅ ይምንዋ ስም መታሰቢያቸው ነው። በረከታቸውም ከእኛ ከዘ ክርስቲያን ውልደ ጥምቀት ጋር ይኑር ለዘላለሙ አሜን። በዚህ ዕለት ተከብረው ተቀድሰው ታስበው የሚውሉ ቅዱሳን ጻድቃን ሰማዕታት በረከታቸው ሀብተ ረድኤታቸው ከሁላችን ከዘ ክርስቲያን ውልደ ጥምቀት ጋር ይኑር ለዘላለሙ አሜን። ዛቅረውኩም አይሌታ ዘችሪያ ይላፈ ምለተ ጸምድከ ዘልፈ ለላ አነብቶ ከዘንዴቲ የመጽሐፈ እንተረሳይ ከግቢኦ ጸሪቀ መለቱ ክፈ እምላው ቦላን ዘተርፈ ነቢያት ቅዱሳን ሐዋርያ ሰባኪያን ሰማይታት ወጻድቃን ወመላይት ትጉሃን ደናግል አዲዮ መነኮሳት ሄራም ባሩኩ ባሩኮ ጉባኤ ዛቲ መካን እስከ አረጋዊ ልሄ ቆም ንስሳ እንደዛ ጸሐፎ
بكريستاس ولا ذا صحفون زي درس عن ولا ذا ترجمة بلسان حديث ولا ذا سمع قالوا بأذن منفذ بذلة أم مريم عراتي تكلون باي سورة مهران يسوس كريستوس አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችን ይቅር በለን እኛንም የበደሉን ይቅር እንደምንል አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤት የቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ የተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን